የቀድሞ ፕሬዝዳንት፣ የቀድሞ ጠቅላይ ሚኒስትር፣ የቀድሞ ምክትል ፕሬዝዳንት ተብሎ እየተጠራ ሀገሩ ላይ የተከበረና እየተዘከረ የሚኖር መሪ ተራበ። ይሄ ሚዲያ የትኛው የፖለቲካ ድርጅት? ይቅርታ፣ ስራው ተገባዷል። ትንሽ ጊዜ ታገሽ። ትግስት ተሟጡ ወይ ከትዳራችን ወይ ከዚህ ከቁም ቅዠት። የሁለቱንም የምርጫ ጥያቄ አልቀበልም። ይህ ሰው ከኢህአዴግ መንግስት ጋር ያለው ግንኙነት እጅግ የጠበቀ ነው። ታዲያ ይሄ የአሜሪካ ነገር ድራማ ብቻ ይመስልሃል? ሰርተህ እየበላ እንደዚህ ታማራል? ሰርተህ እየበላ የአሜሪካን ሀገር እንጀራ ተፈክቶ ነው የሚበላው። በእውነቱ አይበቃንም? ምኑ? በመግደል ደም በማፍሰስ ስልጣን መቀማት ቢበቃ እኔም ደስ ይለኝ ነበር። አገር ቤት እየሄዳችሁ እዚህም ደግሞ ከስቴት ስቴት እየቀያየራችሁ እንታለው እንደዚህ ለትዳር አልመች እያላችሁ እንደሆነ ሰምቼ። አንተ የምትመኘው ዲሞክራሲ እንኳን ኢትዮጵያ፣ አፍሪካ፣ እዚህ አሜሪካ ውስጥ ከዚህ ካፈዘዘ የቁም ቅዠት ባነ የፖለቲካ ሰው ለምን አትውላት? ቢዝነሱ ላይ ምናተኮ ከሆነ እዚህ ላይ ባልገባ እመርታለሁ። ሽብር ልትፈጥር ነው?